ዋና ዋና ዜናዎች በ2006 የሚፈጸም የቋሚና ለቂቃዎች ግዢ አዲስ ወጣው መመሪያ ብቻ ተግባራዊ መደረግ እንዳለበት የመንግስት ግዢና ንብረት አስተዳደር ኤጀንሲ አስታወቀ። በደቡብ ክልል በመርሻ በሰብል ከተሸፈነው መሬት 51% የሚሆነውን በተሟላ ፓኬጅ መፈጸሙን የክልሉ ግብርና ቢሮ አስታወቀ። ከውጪ አሜሪካ በሶሪያ ላይ ወታደራዊ እርምጃ የምትወስድ ከሆነ ሩሲያ ከዋይት ሀውስ ጋር ለሶሪያ ሰላም በጄኔቫ የምታካሄደውን ውይይት እንደምትሰርዝ አስታወቀች። ተናስተን ተመልካቾቻችን የሳቱን ዜና የማቀርብላችሁ አማር ማሞ ነኝ። አብራችሁን ቆዩ። በ2006 የሚፈጸም የቋሚና ለቂቃዎች ግዢ አዲስ ወጣው መመሪያ ብቻ ተግባራዊ መደረግ እንዳለበት የመንግስት ግዢና ንብረት አስተዳደር ኤጀንሲ አስታወቀ። ከ200 በላይ የቢሮ መገልገያ ቁሶችም ደረጃ ወጥቶላቸዋል። ለዝርዝሩ ብራን ያያየው የመንግስት ግዢና ንብረት አስተዳደር መንግስት ለስራ ማስኬጃ የሚመድበው ገንዘብ ጥቅም ስለማስገኘቱ ፍትሃዊ የጨረታ ስርዓት ስለመኖሩ ከመከታተላቸው ዘርፎች ጥቂቶቹ ናቸው። ኤጀንሲው የመስሪያ ቤት መገልገያ ቀውጭ ጥራታቸውን የጠበቁ እንዲሆኑ ገንዘብ የጣባቸው አላቂና ቋሚ ንብረቶች ተገቢውን ጥቅም መስጠት እንዳለባቸው አሳስቧል። እናም ከኢትዮጵያ ደረጃዎች ኤጀንሲ ጋር በመተባበር በ2006 ዓ.ም የሚፈጸሙ ግዢዎች ደረጃቸውን የጠበቁ እንዲሆኑ እሳራለሁ ያለው የመንግስት ግዢና ንብረት አስተዳደር ኤጀንሲም ምክትል ዋና ዳይሬክተር አቶ ጆንስ ይደገፉ መመሪያውን መሰረት በማድረግ ግዢ የማይፈጽሙ አካላት ሁሉ ተጠያቂዎች ይሆናሉ ነው ያሉት። በተለይ አምራቾችም ይሄንን ደረጃውን የተጠበቀ እቃ እንዲያመርቱ ነው የሚያስለው። የመንግስት መስሪያ ቤቶች ደግሞ ደረጃ ያጣላቸውን እቃዎቹ ብቻ ነው መገዛት ያለባቸው። ከዛ ውጪ የሚገዙበት ሁኔታ ካለ ኤጀንሲው የሚቆጣጠርበት ሁኔታ አይደለም። አሰራሩም ከህግ ውጪ ነው የሚሆነውና ያስጠይቃል። ኤጀንሲው በ2006 ዓ.ም 218 ደረጃዎች ስራ ላይ ይውላሉ ነው ያለው። እናም ግዢ ፈጻሚ መስሪያ ቤቶችና የእቃ አቅራቢዎች ከመቼውም ጊዜ በላይ በጥራት ላይ ትኩረት ማድረግ ይገባቸዋል ነው የተባለው። የወጡት ደረጃዎች የኢትዮጵያን ነባራዊ ሁኔታ መሰረት አድርገው የተዘጋጁ በመሆናቸው ሁሉም መስሪያ ቤቶች በግዢ አፈጻጸም ላይ መተግበር ይችላሉ ነው ያለው። የኢትዮጵያ የደረጃዎች ኤጀንሲ የደረጃዎች ዝግጅት ዳይሬክተር አቶ ለገሰ ገብሬ እንደሚሉት ለመንግስት ደረጃዎች መውጣታቸው የገንዘብ ብክነትን ይቀንሳል። አምራቾችም አስመጪዎችም እነዚህ ደረጃዎች መኖራቸው አውቀው ከኛ ጋር ደረጃዎችን አግኝተው በተግባር መፈጸም አለባቸው። ገዢዎችም ደግሞ ይሄንን የመንግስትን ግዢ የሚያከናውኑት እነዚህን ደረጃዎች መሰረት አድርጎ ለቀረበ ተወዳዳሪ ነው እድል ሰጠው። በገንዘብ አነስተኛ ገንዘብ ስለጠየቀ ብቻ አይደለም። እነዚህ እቃዎች በአስተማማኝ ሁኔታ ጥቅም ላይ ውለው የአገርን ሀብት የመንግስትን የህዝብን ሀብት ገንዘብ በማይገባ ነገር ላይ እንዳይውል መከላከል ያስፈልጋል። በስልጣናው የየክልሎች የገንዘብና ኢኮኖሚ ልማት ቢሮ ባልደረቦች የዩኒቨርሲቲ ተወካዮችም ተሳታፊዎች ናቸው። በአማራ ክልል የ2005 የተፋሰስ ልማት ስራን ሊፈጽም የሚችል የተደራጀ ትግበራው ጥት ተደራጀ ለማስራት ተግባራዊ ጥረት የተገኘበት መሆኑን የክልሉ ግብርና ቢሮ አስታወቀ። በክልሉ በአመቱ ለእንስሳት ሀብት ልማት የተሰጠው ትኩረት ዝቅተኛ እንደሆነ ነው የተገለጸው። የክልሉ ሴክተር መስሪያ ቤቶች 2005 በጀት አመት አቃመት ቅድ አፈጻጸም ግምገማና የ2006 የትውውቅ መድረክ በባህር ዳር እየተካሄደ ነው። ኑሪያ ባት 2005 በጀት ዓመት የቅድ አፈጻጸምን የሚገመግመው የአማራ ክልል ጉባኤ በዛሬው ዕለት በግብርና ዘርፉ በተከናወኑ ተግባራት ላይ መክሯል። በጉባኤው በተፋሰስ በመስኖና በሰብል ልማት በእንስሳት ሀብትና በገጠር ልማት ክንውኖች ላይ ውይይት ተደርጓል። የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ገዱ አንደርጋቸው በውይይቱ ላይ እንደገለጹት በ2005 ዓ.ም ምረት በተፋሰስ ልማት ስራው ከቀደሙ ዓመታት የተገኙ ልምዶችን በመቀመር ጠንካራ የልማት ስራዎችን በመገንባት ውጤታማ ተግባር ማከናወን ተችሏል። ምክትል ርዕሰ መስተዳድሩ በአመቱ በመስኖ ልማት ዘርፉ የለማው መሬት መጠን መጨመሩን የተጠቃሚ አርሶ አደሮችና የምርት መጠን ማደጉን ነው የተናገሩት። ሆኖም ግን በመስኖ ልማቱ የተፈለገውን ውጤት ለማምጣት አሁንም ከፍተኛ ጥረት ይጠይቃል ብለዋል። በመስኖ የግብዓትና ቴክኖሎጂ አጠቃቀም የተሻሻሉ አሰራሮችን ተግባራዊ ከማድረግ አኳያ ለውጣል። ነገር ግን የመስኖ ልማት የመላ የክልሉ አርሶ አደር አጀንዳ አልሆነም ነው። ተፈጥሮ ሀብት ከሞላ ጎደል የክልሉ አርሶ አደር አጀንዳ አድርጎት እንቅስቃሴ ተደርጎበታል። መስኖ ግን የመላው አርሶ አደር የመላው ወረዳ የመላው ቀበሌ አጀንዳ አልሆነም።
የውይይቱ ተሳታፊዎችም በመስኖ ልማቱ አሉ ያሏቸውን ችግሮች አንስተዋል። በመስኖ ልማቱ ልክ እንደዛ እንደተፈጠረው እኩል ትኩረት ሰጠ በጥብቅ የግምገማ የክትትል ስርዓት መምራት ላይ መሰረታዊ የሆኑ ክፍተቶች ነው የነበሩበት። ይሄን በመገለጫ ማቅረቢያችን እያንዳንዱ አርሶ አደር ለምሳሌ ዮሐባት ኪኖሮም ቢል ትልቅ ግብ አስቀምጠናል። ይሄን አላሳካንም። እያንዳንዱ ካም በፊት አዲስ መስኖ ላይ ሊሳተፉ የሚችሉ አርሶ አደሮችን እንዲሳተፉ እናድርግ ብለን ወደ ስራ ስንገባ ይሄን ማሳካት ብዙም አልያዘም። የአዲስ መስኖ አፈጻጸማችን በጣም ዝቅተኛ ሊባል የሚችል አፈጻጸም ነው የሆነው። በክልሉ በሰብል ልማቱ የተደራጀ የልማት ሰራዊት በመፍጠር እቅዱን ለመተግበር የተደረገው ጥረትም የተሻለ ውጤት ተገኝቶበታል ተብሏል። በክልሉ 40 በመቶ የሚሆኑ ወረዳዎችም የተሟላ የልማት ሰራዊት በመገንባት የተሻለ ውጤት ማስመዝገባቸው በሪፖርቱ ተመልክቷል። ቀሪዎቹም ቢሆኑ ጥሩ መደላድል መፍጠራቸው ነው የተገለጸው። በበጀት አመቱ የእንስሳት ሀብቱ ትኩረት የተነፈገው መሆኑ በውይይቱ መግባባት ላይ ተደርሶበታል። እንስሳት ልማትን ለማካሄድ የሚጠይቀው ግብዓት በጣም ብዙ አይነት እና ጥርት ያለ ስርዓት መዘርጋትና የተመቻቸው ሁኔታ መፍጠር እንደይቃል። ከዚህ አኳያ የግባት አቅርቦቱም የሰርጭ ስርዓቱም በአግባቡ ጥያቄ ማነው ጥያቄው በአግባቡ ያልተመለሰ ነው እና ከዚህ አኳያ سنመለከተው ዝቅተኛ ደረጃ ላይ ሊገኝ ነው ማለት ነው። እቅድን ከአካባቢ ተጨባጭ ሁኔታ ጋር አገናዝቦ በማቀድ በክትትልና ድጋፍ የተስተዋሉ ችግሮች እንደነበሩም በሪፖርቱ ተመልክቷል። ጉባኤው በከተማ ልማትና በሌሎች ዘርፎች አፈጻጸም የሚመክር ሲሆን በ2006 እቅድም ላይ ይወያያል ተብሎ ይጠበቃል። ኑሪያ አባተ ከባህር ዳር። በደቡብ ክልል በመርሻ ሰብል ከተሸፈነው መሬት 51 በመቶ የሚሆኑን በተሟላ ፓኬጅ መፈጸሙን የክልሉ ግብርና ቢሮ አስታወቀ። በክልሉ የመርጃ ዘግቶ የሚዘራባቸው አካባቢዎች ግብዓትና ቴክኖሎጂ ተጠቅመው መዝራት እቅዱን ሙሉ በሙሉ ለማሳካት እየተሰራ መሆኑንም ተገልጧል። ፈቃድ አባለማየው። በደቡብ ክልል በ2005-2006 የመርሻ ከ1 ሚሊዮን 200 ሺህ ሄክታር በላይ መሬት በስንዴ፣ ገብስ፣ ጤፍ፣ ባቄላና ተር በመሳሰሉ ሰብሎች ለመሸፈን ነው ቅዴት ያዘው። በክልሉ አንዳንድ አካባቢዎች የመርሻ ዘግይቶ የሚካሄድ በመሆኑ እስካሁን ከ800 ሺህ ሄክታር መሬት በላይ በዘር ተሸፍኗል። ምርትና ምርታማነትን ለማሳደግ ግብአትና ዳዲስ ቴክኖሎጂም ጥቅም ላይ እንዲውል ተደርጓል። የደቡብ ክልል ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ሳኒ ረዲ እስካሁን በዘር የተሸፈነው መሬት ከተቀመጠው ግብ አንጻር አነስተኛ ቢሆንም ከአምናው የተሻለ አፈጻጸም ታይቷል ብለዋል። በአመቱ መስቀምጠን የነበረው 70%ቸውን ያክል በተሟላ ፓኬጅ በመስመር እንዘራለን ብለን ነበር ግብ አስቀመጥ ነው። እስካሁን የተዘራውን 818 ሺህ ሄክታር ወሰን ስንገመግም 51%ቱን ያክል በተሟላ ፓኬጅና በመስመር የተዘራ በመሆኑ ከአምናው አፈጻጸማችን አንጻር ከፍተኛ መሻላለው ካስቀመጥነው ግብ አንጻር ግን ያነሰ ነው። በተዘዋወርንባቸው በደቡብ ክልል ሲዳማና ጌዲዮ ዞኖች ምርጥ ዘርና ማዳበሪያ ተጠቅመው በመስመር የዘሩ አርሶ አደሮች የመኖራቸውን ያህል ሰብልን በመስመር የመዝራት ቴክኖሎጂን ያልተገበሩም ጥቂቶች አይደሉም። አልባኒ ኒሮ ባለፈው አመት በጥቂት ቦታ ላይ በመስመር ዘርቼ ውጤቱን በማየቴ ዘንድሮ ሁሉንም ማሳየን በመስመር ዘርቻለሁ። ዳፔና ዩሪያውን በአንድ ላይ በጥምርታ እየዘራን እየተጠቀመን ነበርን። በመስመር መዝራት ዘንድሮ ተጀመረ ነው። ከዚህ በፊት ያው ዝም ብለን ነው የምንዘራው። የተወሰደው ነው ዘራውት አሁን ይቆጨኛል። ምክንያቱም በዘር ልማድና በመስመር ዘራውትን አለያይቼ ሳየው በጣም የተሻለ ነው በመስመር ዘራውት። አሁን በፊት ተጠቀምነው እኛ ብትና ነበር። አይ የፊቱ ያየው ነው እኛ እንትን እሱ የፊቱ ነው እኛ ምንሻለው ብለን ብተና ዘራውት። እንሰው ገደ በደውሽ እኔ ቀደም ብዬ በመጠቀመው በብተና ነው ዘራውት። በመስመር የዘሩት ግን የተሻለ ነው አበቃቀሉ። በሲዳማ ዞን በመርሻ ለመሸፈን ከታቀደው መሬት ውስጥ እስካሁን ባለው አፈጻጸም 50 በመቶ የሚሆነውን ምርጥ ዘርና ማዳበሪያ በመጠቀም በመስመር መዝራት ሲቻል በጌዲዮ ዞን 48 በመቶ ብቻ ነው መሸፈን የተሻለው። የየዞኖቹ የግብርና መምሪያ ኃላፊዎች እንደገለጹት በመስመር መዝራት አድካሚ ነው የሚል አመለካከት ያለበት አሰልቺ ነው የሚልበት ብዙ ጉልበት ይፈጃል የሚልበት ሁኔታዎች እንዳሉ አሁን በተግባር ያየን ያለንበት ሂደት አለ። እነንም አመለካከት በየአካባቢው
አርሶ አደሩን እንደገና ውይይት እያደረጉ ቀሪውን ተግባር ወደ መስመርና ወደ ቴክኖሎጂ የማስገባ ስራ አሁን በዚህ ወቅት እያደረግን ያለንበት ሂደት አለ። በዚህም ከመር እርሻ ለመሰብሰብ የታቀደውን ምርት ማሳካት እንደሚቻል ነው የየዞኖቹ ግብርና መምሪያ ኃላፊዎች የሚናገሩት። ካምናው ጋር ሲነጻጸር በመስመር አዘራራችን ምንም በእነዚህ ቀደም ባልኩት በስንዴ በገብስ በጤፍ ምንም ከነበረበት ነው አሁን ባለተጨባጭ ሁኔታ ወደ መስመር የተገባውና ይሄን ስናይ የተጠበቀውን ግብ እናሳካለን የሚል እምነት ነው የሚኖረን። የማርሻ ዘጊቶ በሚከናወንባቸው አካባቢዎች 300 ሺህ ሄክታር የሚጠጋ መሬት በቀሪው ጊዜ አርሶ አደሩ ምርጥ ዘርና ማዳበሪያ ተጠቅሞ እንዲዘራ በማድረግ በ2004 የተመዘገበውን አነስተኛ የግብርና እድገት ጭምር ማሳካት ይቻላል ብሏል የደቡብ ክልል ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ሳኒ ረዲም። የሰብል እንክብካቤው የዘናብ ሁኔታው አሁን ባለበት መልኩ ከቀጠለና እኛም በቀሪ ጊዜያት የማሳ ማኔጅመንቱንና የሰብል በሽታና ተባይ ክትትልና ቁጥጥሩን ስራ አጠናክረን ከቀጠልን በመርታማነት ግብ ያስቀመጥነውን ግብ ሊያሳካ ይችላል የሚል ግምት ነው አሁን ያለን። የታለመው ምርታማነት ለማሳካት የማዳበሪያ አጠቃቀም በዝርዝር ፈጥናት ላይ ተመስርተ ሊሆን እንደሚገባው የኢትዮጵያ አፈር ሳይንስ ባለሙያዎች ማህበር ገለጸ። ማህበሩ 14ኛ ዓመታዊ ጉባኤውን ባካሄደበት ወቅት ፕሬዝዳንቱ ዶክተር ኢያሱ ኤልያስ እንዳመለከቱት የኢትዮጵያ የማዳበሪያ አጠቃቀም በዝርዝር ጥናት ላይ ተመስርቶ አፈሩ የሚጎድለው መስራት ያደረገ ባለመሆኑ የሚፈልገውን የምርት እድገት ማግኘት አላስቻለም። በመሆኑም የታቀደውን የግብርና ምርት ለእድገት ለማሳካት የማዳበሪያ አጠቃቀምና የሰብል ልማቱ በዝርዝር አፈር ጥናት ላይ መሰረት ይገባል ብለዋል። ማህበራቸው ለዘርፉ ፖሊሲ አውጪዎችና ለተመራማሪዎች መነሻ የሚሆን የአፈር ጥናት በማድረግ መረጃውን በማሳተም እያቀረበ መሆኑን በመጠቆም የማህበሩ ጉባኤ የእድገትና ትራንስፎርሜሽን እቅዱን የግብርና ምርት እድገት ለማሳካት የአፈር ሀብት መረጃና አያያዝ በሚል መርህ ነው እየተካሄደ ያለው። በጉባኤው በአፈር ላይ ተኮሩ የተለያዩ ጥናታዊ ጽሁፎች ቀርበው ውይይት የተደረገባቸው መሆኑን ሪፖርተራችን ዘሪሁን ጌታቸው ዘግቧል።